بتلمدو تشيني أمي بالو أكباري تاريخي منو بيجي بزو من نجار أسكي كبدين درسنا ببزو سوسوست بتأم ببزو تعلموست بتأم بزو تعطوش ببزو سوس بتأم ببزو نجار ميالكم بتبوتان من من نجار ما درج على الفرام إنسان دباجوان إني أقول لهم إنسان دباجوان قال ميجر ما هو يسأل تبعنا جوا كيتها يسوع كريستوس يودح جوا البلون ميدو كسيدان مريت لا يلا جوان بيوتن دينو رواي فكر كزين يوم هيوت ينادك عجوان ديت علي الله جوان سيبال أني ما كو الزان تنو قان تدرس نويت علي الله جوان تبالك الرس الجوان بلا يلا يسيتكال بكات الزيب كذا ما استوى سبك لك أنا تعلق سهل من أمي تك أيار نورو إلني يا جنيوت كان زبيلم يتلا يا جنيوت من أم بريفليج إلهم وست إجني فلك أنا قال قلبت أنا له سو تصفى ما رجعوا سو لما موت مي منيو ستيتوس ينبرن سو جنت الله رجعته تو لزلال مي منور تصفى كتاب يسوع كريستوس أنا سفرني زادرس وردو أنا هنا كابتو غوتو ياوت ما نبلي ياوت عني أجل شيء أنا تلاون زجاج بالالو بما قال قالوا بنبي جنتنا النبي تلاون زجاج بالالو مولو سمي ما قال قالوا everlasting Christ revelation متبال أديسي تكلش بيت كريستيانا لج بزداش بيت كريستيانو استنوا ما قال قالوا زلالة مي كريستوس كبر مجلد مالتنا الزاو استنوا ما قال قالوا هنا تتيكي عليك يوم جمع رتيكي مسلين يالي بابو توصل منو بس كذي ألفون متيكة ونجي إندي تو تعلب بتاعم يجر ما ناتي ناتي أو تأجوا هين نسم نا نبيتو استي ما جرش عليجني سوستني عليجني تعلق وندمي عليك الزاهد اللي كنا محلك الزانو يعني اللي تنا لا وندموت على يهون بتشون نو بني النا بس وما كاكل يا سرامتي مثلاً يلا سر أسران دامه تكوي قابلة نا بتشون يادجع ورجمة مت بتشون يادجع كذا عندك أنا تاچن متاش كذا دك مولي متاو نا بتشون نو نا تلاقي هونوال بلو بلسون يوتوت جن سرام مثلاً عندي عندي بوتا كويتو البرغت مسالميا اسيمبل تشيرش لما غلغل هيجي زين براند بتام مودو بتام ماكبرو متلق سونو يصلي ياله جيتا اند سمه انديو طلا يدرغحال علني يعني غنا غلغلوتم غنا يا غلغلوت دادي نو نا امنوي نو مدرك راسو يسطني انجي اني مدرك من نسطبت كيزي ادلم نا يسألني إن دسمه جيت عند يوت على رجع هل علني أرسم إسكازاري درس مالتنا من على بات أسرس وستامتنا ليهون ويش لالي مثلاً يعني الذكاء لي جني هو جايوتنا أنا بتأم تدست كون هنا نجيت على راسو لوت أمالتنا وسدو مالتنا كليلا ليلا كم تراو بزيولاي لارجو بلو جيت عند زي لوت أطال بي ما من الله يا درجة من دونا دكمو بتأم تصفارة قالو سمويه طاقن الناتي لتعلق عند موت الله يهون بلانو جيت عند ديتا جنية I think رزم ميلي عند زي عندك عندك بتاعنا تعدل لميني إني أبيت مجمرة وده جيت متاو تعلق عند ماشينو تلاوم مهونو مالت تعلق عند ماشينو مجمرة وده جيت متاو السؤال كده جيت أسمعه راديكال لو يسولوت هيدا تعلق برو مسوس يلوت يعني برا بتيوت تنشاس تجارينه بر لك جيت أسمعه قلبت أنا له
يادر يادر هذا اللي ميسولوت هيدو جيتانا جينتو متى وديانو انت اندوني تاوكاو وديانو جروتا كيرا كازانجي زي جمروس كازاري مالت سيساد سميتشوالك لك يعني جيتان كتكبر لبجي زي جمروس سيساد سميتشوالك كفوسي اورا سميتشوالك منم نجر كايرو بابغو ترغمو سيملس انو ماكاونا يسو يهوات لوت تشالنج ياراغن نبرنيان بيرسونالي بتاعه بغلي تشالنج ياراغنيال ايوالو درو يادرغ ينبرون ادلم يمياراغو مولو بمولو تقيرى بيت وسط ينبرو نغغرو اكابابي لا كانبروت سوتش غار ينبرو هنيتا بمولو تقيرنا انا يوالن ياو تالاق امسلهونا مهون مفلغون بزو غزي نسون سنه نبر اياندان دور مجاو نغغرو ميادرغو نغر بمولو انين افكت ياراغ ينبرنا አይዋለው እሱን በማየት ቆየው የተወሰነ በኋላ ላይ ግን በህይወቴ ላይ እንደዚህ ወስኝ የጌታን ተቀብየዋለሁ የምልበት ቦታና እለት ቦሌ ሃይ ስኩል ተማሪ ሆኜ 9ኛ ክፍል ተማሪ ሆኜ ታላቅ እህቴ የዛ የፌሎሺፕ ውስጥ በሜምበርነት ብቻ ሳይሆን ወንጌል ስርጭትም ላይ አብራ በጣም አክቲቭ ሆና ታገለግል ነበርና ናስቲ ብላ የሃይ ስኩል ፌሎሺፕ አሁን ይኑራ ይኑራ አላቀም እኛ ያያለን የሻማ ፕሮግራም ይባል ነበር ልክ እንዲ ገና አካባቢ ላይ የ ጌታችን ኢየሱስ ክርስቶስ ልደት እናስብበት ወቅት ላይ የሻማ ፕሮግራም ተደርጎ ሁሉም ሻማ ይዞ ይመጣል የሚበራበትና የዛ ፕሮግራም ላይ ኢንቫይት አረጋኝ ሄድኩኝና ፕሮግራሙ የሚደረገው ምስራቅ መስራት ክርስቶስ ነበርና ግራውንድ ውስጥ ነው የግራውንዱ አዳራሽ ውስጥ ነው ብዙ ተማሪ አለ እኔ ያን ያህል ተማሪ ይኖራል በእያል ተበቀቁም የነበረው ሁኔታ የተላንት ያህል ትዝ ይለኛል እንግዲህ አሁን ይሄ ማለት 94 ማለት መሰለኝ ሩቅ ነው ማለት ነውና ግን አሁን ያህል አቀዋለሁ በደንብ እንትኖቹን ሁሉ በደንብ አስተውሳቸዋለሁና ገብቼ ቁጭ አልኩ ከዛ ተዘመረ ያው የተማሪዎቹ ወርሺፕ ነገር አረጉ ከዛ እንደገና የሚሆነው ነገር ሆነና የሚሰብክ ሰባኪው ቆመ ሰባኪው አሁንም አለ ያኔ ሚኒሊክ ትምርት ቤት ነበር የሚማረው ሲሉ ሰምቻለሁ ከሰሙ ቀጥያ ሚኒሊክ ይላሉ እና እየሰበከ እኔ ያው ከዛ በፊት ኤክስፒሪየንስ አድርጌ አላቀም ልቆጣጠረው ማልችለው ደስታ አለ ውስጤ ደስ ይለኛል አይጣራንም ወደፊት አይጸልልንም እኔ እንግዲህ የመጀመር ኤክስፒሪየንስ ነው ግን ለምን ነው የማይጠራ ለምን ነው የማይጸልልን እንላለው ቁጭ ብዬ በኋላ ላይ ልክ ሰብኮ ጨርሶ ሲሰብክ በጣም ቦልድ ነው ድምጹ አሁን የኔ ድምጽ አይነት ሆኖ ከዚህም ይወፍራል እሱ በጣም ቦልድ ነው እኛ የተማሪ ዩኒፎርም ነው ያረግነው እሱ ሸሚዝ አርጓል ዘንጧል የኛው አይነት ነው ትንሽ ከፍ ቢል ነው እድሜ እንጂ የኛ አይነት ነው ሁሉ ነገሩ ለየት ብሎብኛል በጣም ቦልድ ነው የሚሰብከው ድምጹ በጣም እዚህ በቃ የፕሪቸርስ ድምጽ ነው አንደበተ ርቱ ነው በቃ እየተነካው ነው እኔ በኋላ ላይ ልክ መጀርሻ ላይ እንዲጸልላችሁ የምትፈልጉ ሲባል እኔ ማቀው እዛ እንትኑ ጋር እንደደረስኩ ነው ኑ ይጸልላችሁ የተባለበት ቦታ ጋር ደረስኩ የዛን ቀን ያየኋት ከዛ በኋላ እቻት አላቀም ሷንም ልጅ ሊጸልልን ሲል እጇን ላይ ላይ ይጫነች ልጅ ማህደር ትባላለች ያኔ ስሙን ጠይቀያለሁ ከዛ በኋላ እቻት አላቀም እንግዲህ ያው ሰው እንደሆነች አውቄያለሁ በኋላ ላይ እጇን በላይ ላይ ስትጭን ብቻ ትዝ ይለኛል ወድቄያለሁ ፕሮግራሙ አልቆ ረጅም ሰዓት ርቄ ቤት ተነሳሁ ከዛ ማስተዋወሰው በቃ ለቀናት አለቅሳለሁ እንደዚህ ነው ልሎ አልችልም ግን የሆነ እሱን መፈለግ መውደድ ውስጥ ይገባና በቃ አለቅሳለሁ ያቺ ቀን ለኔ ጌታን የተቀበልኩባት ቀን በየሆነ እኔ መቆጥራት እሷን ነው እኔ ወስኜ አመኜ ቀጥሎ ደግሞ ጌታም በህይወቴ ላይ ከዛ ፊት ሆኖ ማያቅ የልጅነት ህይወቱ ምንም የተቀየረ ኑሮ የለኝም ያገኘሁት ገንዘብ የለም የተለየ ያገኘሁት ምንም ፕሪቪሌጅ የለም
وست إجني فلك عندك عال نا دروم ما ربت مرتين نوم ما رو دروم ما ربك فلوس تنقلت يدرو اللي جوتشو ناتشو قالت اللي ينتو ياكينات لني نا جيت أنا يا جينشو قالو جيت أنا ما جينيني ملو بزاتش كان يبول هاي سكول تمارو ني ريمبر يتكدد اللي جونا جو يتكدد يونيفورم نبر من عرقو نا I remember. I remember. أني جيت يسوع كريستوس إن كمغنيتي وين مسون ودني متونين كمن كاتو بفيت ينبركو بتيوت بتعم أستجناكينو بتعم كبارنو ما شيء سو بجيت هكالونة بيتمن جست فينورم جل ما أستنيرلو بتعم بتمشكش هلو من قرط أروب هون بت منوري بيتوستم ميفلقون بمولو بيعنيم جل ما نو يزي علم جيجي علب بتنو جند ما عندنا ليش يتعلموا ده مو ديغري نورال إنيا يادعنا بتكابي بزول ل ل لزي علم كفاية النعمز بتأمي تزجاجة بتأم بكل هالوسو تولو مينا كاباتجو كمي بالو كابي وش مكاكلنو يادعك كتني إني بقول لي يادعك كتنا بتأم دورست مي بالو كابي نو من ألبات بزوجي على أنا سوهم مني بزوجي على أنا سوهم هولي إني ما نسوه كاتنا كابنو من نسوه هولي يعنيو تاريخي منو بيجي بزو من نجار اسكي كابدين درس ياو النفر بطل من هذا ليلو بولس بق أن هينيوم برهانيتن يعنيو سنناو ما مس جنياتناو لما نساتم جنب أماس جناكينو بطلينيا بطلمدو تشيني أمي بالو كباي مثلنا برا سو بك اللالو هوتو يبالاشال سو بك اللالو هات اعتنين اكال بل جنتو بزونا اگر ماجنت اميشن بتا كوابي نونا اندا زينة كوابي ستنو ينبركو تنا بزو قوادن يوچاچن بتا ام بزو عبرون ينبرو ودا جيت امتو اللو جندگمو هوتا چو مسكلك اللبلو تبالشاشتو ينام مجرشا اندا زان برا ميهونو نيهون سايو هيوتيلم يسوس وست أشوك على جبهة هيوتيلم كزوج سيدان مريت لا يال لتشوانم هيوتن دينو رواي فكر الله تشو من كوان يزلالم هيوتن مريت لا يال لتشوان يشينوان من كوان يشينوان هيوتن كوان ديات تاتو ماي فكر الله تشو كزينوام هيوت ينادك أشوال نببزو سوسوست بتأم ببزوج اللماست راسات شونس كمسات عندند ميفلقوت النجار كالعجمي فين ترجعوس كمودك زاد درجة سوتش ميهونو بتكوابينا برجنا دقنو كثا يسوع كريستوس زاد رسني متاو زاد رسني متاو ليبرا رايتش المسوين بربت كبر يعني كبرتتو أني سفرني متاو أنين لما يعزني لما انكات أنين كذوست لما وضعت أنين بتشاسون إن دنيا نتبزوجين إن دزابت أم مات نوبك هلا أنت ناكين تناكرو على اللبث عمز حتى يعطوك كفاتو ياللبث بوطانو جيت يسوس زادرس وردو أنين هونو كبتو قطتو يعطى ما نم ليعطى نيجل ما نم ليعطى نيجل ما نم ليعطى أنا ما يجل يسو مهرت يفكرو قلبتنو هينن يادرقو يموددو لكنو يالي لك وردو حيولو يتقلتو نيقا وردو انين بمادانو حيولو يتقلتو حيولن ينتو يتايو بزكتاو استنو يالي لك زكبلو يزلالم فردن يونسو لزلالم نزع توهونا اللالونا يمج ارشا قلبتو يتايو اني سفر متونو اني اكسپيريانس ياركوتو اني سفر نا الجيج سو تصفى ما يرقو سو لما موت مي منيو ستيتوست ينبرن سو قنت اللارقوتو
لزلالم يمنور تسفا ستو انا كزي بلاي حايل اني اكسبيريانس على راكم انا حايلوني اياهو تاني سفر متو نو تواردو نو سوي متو ني سفر جن حايلني انا بار اني النزع لما وطات بفكر وستمي قلت قلبت نبارو نا سماياتنا مدرن فترو عالو of course بتقام الجيجزو فاملاكنو سماياتن بيشاسين كواكب تنزرق طوال هنا من نايون فترة الجون كفتو بهيوة يانورال يعني يجن فرسان علي حيلون يتقارني عيهو كالكن انين كز عينتي هات اتلك اتوست قوتو تغوتو يزلالة ميوت تسفع سيسات اي واو واو نا ينبر نبتا كباب ينبر نبتا يدق نبتا بوتان دز عينتنو يسوس انيان سياقين اندينو بيه اللي زرزرو عالش اللي ميت درق ينبرون አካባቢ ላይ የነበረው ለምን እስካሁንም درس አለ ከዛ ውስጥ ነው ገንጥሎ ያወጣኝ እና ከዛ ጋር ነው ያገኘኝ ኢየሱስ ነኝ እና አሰማለሁ አቃለሁ ፕሮቴስታንት የነበሩ ግን የሚሰደቡ በጣም የሚሰደቡ አቃለሁ የተወሰኑ እህቶች ወንድሞች ነበሩና አይ ሪሜምበር እንሰደባቸዋል እኛም ሁሉ እንሰደባቸዋል ግን የሚገርመው እየሰደብናቸው كيف يسوس كريستوس يودعك حال بلون ميدت عنده يغير محل دي يتسدب دينغي من نور غورا لا يتورورابت زورو يسوس كريستوس يودعال بلو بفزوم فكر نو دغمو من يادرغوت اندو ادالبنينا لوطاو عينت سايون اوناتاچاونم نو يانن مادرغم علاقوم منالبات عند ياغوتي يناتي تالاق وندمو غوادنيا نبرو ካሳንጅስ ማካና ኢየሱስ ነበሩ በልጅነታችን እየመጡ መጽሐፍ ቅዱስ አጥኑ ተማሩ ይሉን ነበር ያው እኛን ገባም ግን የሆነች ሰዓት ላይ እንገባለን የሆነ ዝም ብለን አጎቴ ግቢ ውስጥ ስለነበር እንገባለን ዝም ብለን እንገባለን ቁጭ እንላለን እና መጀመሪያ ማስተዋሶ በዛ ጊዜ ማስተዋሶ መጀመሪያ ከመጽሐፍ ቅዱስን ከመናገራቸው በፊት እንዘምር ይሉናል ያምላክ የቃላ ያረጅም ሚሎ መዝሙር ይዘምራሉ ብቻቸው ነው የሚዘምሩት ትልቅ ሰው ናቸው በጣም ትልቅ ሰው ጽማቸው ረጅም ነጭ ነው ጽማቸው ወደ ጌታ ሄደዋል መምህር ኃይሉ መምህር ኃይሉ ነው ምንላቸው ያ ያኔ በጌታም ሳላለው ያ መምህሬ ነው ምንለው መምህር ኃይሉ መጥቷል ነው የሚባለው እና እሳቸው እኔ እሳቸው ነው ወዳቸዋለሁ ትልቅ ሰው ናቸው እና የሚያቀርቡልን እንደ ስብከት ሳይሆን ታሪክ እንደ መተረክ አይነት ነገር አድርገው ነው የሚያቀርቡልን እሳቸው ፐርሰናሊ ሰው ይሆኑ ወዳቸዋለሁ ትልቅም ሰው ስለሆኑ አያቴን ይመስሉኛል የናቴን አባት ያ በጻንነታችንም እናስተውሳቸው እናሳቸውን ይመስሉኛል በቀውዳቸዋለሁ ቆሞ ነው የሚያነቡልን እኛ ቆጭ ብለን ልጆች ነን በጻናት ነን ቆጭ ብለን እሳቸው ቆመው ያነቡልን ነበርና በግል እሳቸውን ስለመወዳቸው እሰማቸው ነበር እሰማለሁ ግን እንዲህ ነው እንዲያ ነው ብዬ ሞስነበት ማለት አይደለም በግል እሳቸውን ስለመወዳቸው ሰማለው ይነግሩናል መዝሙር ያዘምራሉ ይሆን ነገር ያረጋሉ እግር ሲጥለን እንገባለን አንዳንድ ጥለንም እንወጣለን እምሰማበት እድል ነበረኝ ሞር ደግሞ ታላቅ ወንድማችን ወደ ጌታ ከመጣ በኋላ እሱ ደግሞ ይሄን ያወራል ይነግረናል ቁጭ አርጎ ይነግረናል እንሰማዋለን እናሾፍበትም ነበር አንዳንዴ ግን እንሰማዋለን ስለምናከብረው እንሰማዋለን እምሰማበት እድል ነበረኝ ግን እኔ የወንጌል ስብከት ራሱ ልብን የሚሸረሽረው ነገር አለው ከዛ አልፎ ግን ቀን አለው በብርሃን አሸንፎ የሚመጣበት ራሱ ግን እነዚህ ነገሮች እየሸረሸሩ ይሄዳሉ ነገሩ ሲመጣ መካድ እንዳትችል ያረጋሃል እና እመሰማበት እድል ነበረኝ ግን እንደዚህ ቆርጣ አርጌ ሞስንበት አይደለም እንጂ እመሰማበት እድል እንደ ቀደም እንዳልኩ ነው አንድ ስፔሲፊክ አንድ ቀን ሳይሆን እኔ እንደ እንትን ነው የኔ እንደ ሲሪየስ ነገር ነው ተደጋጋሚ ይሆናሉ ብዙ ጊዜ ግን የመጀመሪያ መለ ያቺ ጌታን ያገኘው መልባት ቀን እሷን ቀን ሳስብ ነው አሁንም ለነገር አልችልም እሷን ቀን ሳስብ እስከ ሞት ሰብካለሁ
اسكموت اغلغلوالو اسكموت اكتلوالو لالونا يا شي انكاونترينات لاني بقى جيتا هيوتين كروس ياركبت بتام بزو يهيوت وسانيوچي زو از كسو لاني مينسوت اسون ساسب نو منم نغر ما درك مالفرو منم نغر ما درك الفرام بقى اسوان ساسب هيوتس بسطاولالو هيوتس بكافل كزاج قن جمرو اسكزاري درس كمنفس قدوس غير بتام طبق اني باغلي انغدياو سو كلهم زي يراسو اكسبيريانس على اني بتام طبق حبرت علي كمنفس قدوس غير يسوسن اندودو يارغي منفس قدوس انا كذا بوحالا انديت نو يونو يتماري فيلوشيبس لو هنا ياو جيتانم اند تقبلكم بيتساب اياك تلاقاتي ناتي زاني يدهو تذا براذر ለሱሚያው ነግረናል ለሱሚያቃል እናተና አባታ ያቆም ምንድን ነበር መናረገው ሃፍ ዴይ ነበር ትምርት እና የጧት ፈረቃ ስንሆን ከትምርት ቤት ደብተራችን ይዘን እንወጣና ምስራቅ መስለት ክርስቶስ እንመጣለን እና ከቀኑ 6 ሰዓት ተኩል ምን አንደርሳለን ቸርች ከ6 ሰዓት ተኩል እስከ 11 ሰዓት ድረስ እንጸልያለን የተለየው ዕቀት የለንም በጣም ይገርመው ያኔ አዲስ ኪዳን እቺ ትንሽዋ ልጅ ጌዲዮን ተባለ እሷ ነበረች የነበረች ሙሉ መጽሐፍ ቅዱስ አልነበረኝ እሷን ነው ማነበው እሷን በቃ እንዲ ማታ ማታ ከጥናት በኋላ እሷን አነባለሁ ቸርች መጣን መጻለ የተለየ ዕውቀት የለንም ግን እንወደዋለን ስናለቅስ ነው ምንሉ በቃ ማልቀስ ነው ማልቀስ ነው ቸርች እንደምንው ላይታወቅ ከወጣን በኋላ ፊታችንን ታጥበን ወደ ቤት እንሄድ مسام بلا لايبراري اندمن غبا نو يتاوق يا نبره يعني كسات يا كومنلي ود بيت ما تمطا كونه لايبراري بزاو غبته نو بيال انيا تشيرش نو منغباو كسنيو اسك عرب نصلي 40 عرب فيلوشيبو الله كسنيو اسك عرب درس بقى كسات بوالا تشيرش نغبالن صلوت نو مصلي نو مصلي نو نككيو كبار نبره ከዛ ቀጠለ በህብረት ማረጋችንን ቀጠልን ከመንፈስ ቅዱስ ጋር ሁሉም ተማሪ አይደለም የተወሰነነን የሆነ ግሩፕ አለ አንድ አራት አምስት ምን ነው ልጆች ነን ቀጥታ ከእንትኑ ደውሏ ስትደወልልን ተገናኝተን እናቋርጠው ሜዳ ነበር አሁን አዲስ ስቴዲየም የተሰራበት ከቦሌ ወደ መስራቅም ኬሲ ባዶ ሜዳ ነበር ጨፌ ሜዳ ነው የሚሉት በዛ ሜዳ ነው በሩጫ ነው በቃ ምን ሄደው ለመጸለይ እኮ ነው ሌላ እኮ ስራ የለንም በጣም በቃ ቀጠሮ እንደረፈደበት ሰው ነው ሮጣ እንደዳለን እንደገባን ክፍሎች አሉ ቸርች ውስጥ ብዙ ክፍሎች ስላሉ አንዱ ክፍል ውስጥ እንገባለን ማንም አያየንም ግቢውን በጣም ትልቅ ሰው ለማንም አይሰማም ስጸልይ ከዛ መንበርከከን አረጋለን ተንበርከከን ራስ ማነሰጣጥ በቃ ምን ለነል ምን ይችላል ነገር ኢየሱስ ወዳለው እግዚአብሔር ወዳለው መንፈስ ቅዱስ ወዳለው ይሄንን ነው እናቀው ግን እንባ በቃ አይናችን እስኪያብጥ ነበር እናለቀሰው ቀጠለ ይሄ ህብረት በዛ በዛ ፌሎሺፕ ውስጥ ይሄ ከመንፈስ ቅዱስ ጋር ያለ ህብረት ቀጠለ ከዛ ቦልድ አረጋንኛንም ወንጌልን ሰብክ ጀመረ ትምርት ቤት ውስጥ ዋን ቱ ዋን ኢቫንጀሊዝም እንሰራለን አላረካለን ፕሬየሩ በጣም ስላለ ከትብርቴት መባረር ያኔ ለኛ ብዙ እንትን አይደለም ቀላል አይደለም ነገር እኮ ከባድ ነው ግን ሰብኮ መባረር እንላለ እና የአብርሆን እንደውም ከነበሩት ልጆች መካከል ከመንጸልዩ መሃል አንደኛው ልጅ የዚየ ሰንደቃላማ ሲሰቀል ባንዲራ የሚሰቀልበት ሰዓት ላይ የዜግነት ክብር የሚባልበት ሰዓት ላይ ጮሆ ይሰብክ ነበር ድፍን ተማሪ ሜዳ ላይ ተሰብስቦ የትምርት ቤቱ ዳይሬክተርም ሌላውም ሰው ተሰብስቧል እንደዚህ ይሄን ያክል ነበር በቃ እንዳበደ ሰው ነው ያረገን ያገኘነውን በሙሉ እና አስተማሪ አስተምሮ ሲወጣ የሚቀጥለው አስተማሪ እስኪገባ ቆመን ሰብካለን ክፍል ውስጥ እና መነካቱ በጣም ሲሪየስ ነው ለንከዳ አለመቻል ብቻ ሳይሆን መቆጣጠር ሁሉ አቃተን ዝም ማለት አቃተን ከትምርት ቤት ሁለት ጊዜ ተባረር ያለው ነው በዚህ ትራንስክሪፕቴን አውጥተው ሰጥተው እንዳትመለስ ብሎ አባረሩ እና እኛ ምናልባት ይሄን ሚስጥር ዛሬ ይመስለኛል ማውጣው ቤተሰብ አያቀም ያኔ እና ተባረረ
طوات لك عند تمرت بيت يونيفورم اللي بشي دفترين يجي نو موطو قالوا تبارنا لك تمرت بيت اني بيشارلو ما عندهم ليلة لج تبارول انا بولي تمرت بيت في اللي فيت ريما ميباليون تشرش نبر يزي مكسيكو ريما سا ليلة ريما ريما يونجيل من انا اقل قلو تمتل تنشي نج ازان قبال سنزالي نولال كذا كساعت بولا دولو سيد دول تماري كريستيانو تشوسيوتو الناسو نيزن دمون زالي كانوا مولوس نزالي نو منولو بوحالا يتمرت بيتو ديريكتر النزالي جوج يتالو يتيدونو بلو طيك يزي من التكاتير اللي عالمتو سيد تروحشو تابلو تتران سن نتران اني من قبان ودا تمرت بيتو كيبية قبان عاي بك ماشي ما عبارونا ما هون كملسو ما سبك عنا قومم بلا نوسنا اني قبان كذا قتل بزو بزو ملان ده تماري تشالنج اللي هونو ميشو بزو نقروش قطمون كانو منم اني سينس ما يسطعين استماري تماري ما هل بتقفي يمتا يرقات انا اسوطا نبرك فلوس انسابك على ان دزام يارقون انسابك نبر يسوس كن يودهال نلاحجوا اللي يمتون مالت انا تمرت بيتوست يا بولي هايسكول كانتون ويرك عال يا ريسترومو كانتون ويرك عال ككلاس روقنو عطرو تقنونا الزاهي دان سنسبك عقان انتنانيو تعال كتماريوش لاغان ديلي فرانس يدرق نبار انا لما مار قبتن فتنا ساتنا قبتن كوچو سنة لاغان انتو لك غايدان صوفي سمي بان نبار انتر ران نبار انا ايدان سلال انا سيريس نبار انكوانتو ايه يك اتقلو لنك دو على ما شال بچاس هون تراك تشالو املو بچاس ما فنال تشال زنبلو بقى ينورو علن انچو علن انسبكال سالف لاي مسبك مالت بتام سيريس كوتي كتمرت على مسك مجرشا لا بار ميچل نو كن ايتاين سابكن ميمطاو نغر ياسدستن نبر كذا اندغنا دغامي ولتاينو تاوارن تملس بزي منجد ጌታን የተቀበሉ አስተማሪዎች ነበሩ ተማሪ ብቻ ሳይሆን አስተማሪዎች እና ወደ 400 ተማሪ ነበር በአንድ ፈረቃ ማስተዋወሶ ፌሎሺፕ እንኳን ነው የሚካፈል 400 ተማሪ ማለት ዘንድሮ በጣም ብዙ ቁጥር ነው በተማሪ ፌሎሺፕ ላይ 400 ተማሪ በአንድ ፈረቃ ከ80 በላይ ሴል ግሩፕ ነበር ቁጭ ብሎ ባይብል ስተዲ ማለት ረፍት ረፍት ሰዓት ላይ ባይብል ስተዲ አለ አይ ቲንክ የ ብዙ አብሮን የነበሩ ልጆችንም ተውስታን የሚቀሰቀስ ይመስለኛል ምናልባት በተለያየ ህይወት ሐላፊነት ውስጥ ያሉ ልጆች እንደገና ውስጣቸው የሚቀሰቀስ ይመስለኛል በተለይ አብሮን የነበሩ ልጆችና ቀጠለ ከዛ ደግሞ አላቆመም ተያይዞ ቀጠለ ሃይር ኢንስቲትዩሽን ጆይን ካረግን በኋላም ቀጠለ ግን ሞር ወደ ምኑ መጣ ሆኔ አገልግሎት እንደሆንኩ ይገባኝ ስለዚህ አሁን ሞር ወደ አገልግሎቱ ማዘንበል ጀመርኩ በጣም ሲሪየስሊ በቃ ይሄንን ፕሪች ወደ ማረኩ ወደዛ መጣው ከዛ ወደ ቸርች ምስራቅ መሰረተ ክርስቶስ ወደ ቸርች በደንብ ኢንጌጅ አረገን ይሄ ሁሉ ሲሆን የውሃ ጥምቀት አልወሰድኩም ነበር በቃ የማይቆም ልሳን እንጸልያለን ያጋን እንጸልያለን ተነገር ድርጋል ውሃ ጥምቀት አልወሰድኩምና ከዛ ቸርች ተምሬ እንዴ ተጠመቀኩ ተጠመቀና አስተውሳለሁ ውሃ ጥምቀት የወሰድንበት ጊዜ ላይ እኛ ኦሬዲ ሆሊ ስፒሪት ባፕታይዝድ ነን ተማሪ ማል በቃ የጮህን ነው መጸልዩ ይሄ ፌሎሺፑ ግለቱ አለ ነበር ልሳን አስጨናቂ ነው ምል አዳዲስ ናቸው በብዛት የሚያቆት ነገር የለም እኛ በቃ በርሳና ጸልዩ ስንባል ምን ጸልያቸው ጸሎቶች ነበሩ በሰማያት ላይ ከፍ ብለ ተቀመጥክ ማን ሊደርስብህ ማይችል ይሄ በቃ እንትኑ አለን ነደነ ተማሪ ማል ማለት ነው እኛም እኮ እየተማርን እኮ ነው ግን ያ ኦሬዲ ብዙ ከጌታ ጋር ብዙ ህብረታችን ረጅም ነው ጥልቅም ነው ብዙ ፕሬየር ስለነበረው አጠገቤ ያለ ያክል ነው ሴንስ ማድረግ እንደዚህ እምነካው ነው የሚመስለኝ ጌታ እና ከዛ በቃ ቸርች ጆይን አረግን ከዛ በቲኔጀር በዚህ በወጣት አገልግሎቱ ላይ ጆይን አረገን ከዛ ወጣት በማስተባበር እንደዚህ ያለ ነበር መስራቅ ኤምኬሲን በጣም ከባድ
98 ዓመተ ምህረት ስፔሻሊ 98 ሊረሳ ማይችል የትልቅ ሪቫይቫል ነበር በጣም ትልቅ በጣም በኃይል መንፈስ ቅዱስ ወጣቱ ላይ ወርዶ በጣም ብዙ ወጣቶች በመንፈስ ቅዱስ ተነክተው በልዩ ቋንቋ እየተናገሩ መልእክት እየተናገሩ ህልም ራእይ ያሉ እዛ ነበር እናድር ነበር እየጸለይ ለብዙ ቀናት ማለት ነው እናድር ነበር እየጸለይ እና አስተውሳለሁ ለራሱ አልችል አሁን እስካሁን ድረስ አገኛቸዋለሁ አብረውኝም ያደጉ ስለሆኑ ቸርች ላይ ያሉት ልጅ እስካሁን በጣም ከብዙዎቹ ጋር የወንድምና የእህት ያህል ቁርኝት ነው ያለንና ያንን ያረጋው ግን ያ የወደቀው ሰዓት መሐላችን ይነድ የነበረው እና የተወሰኑት ተጸልዮላቸው በመንፈስ ቅዱስ ተሞልተው በልሳን በእናን ሲናገሩ ሲጸልዩ ሲወድቁ ምን ሲሉ የተወሰኑት ደግሞ እንዴት እኛን ሞላም ብሎ ደግሞ እንደገና ደግሞ እነሱም ደግሞ ጌታ ደግሞ ቸር አይደል እነሱም ደግሞ ሲነቁ ሲያለቅሱ ሲወድቁ ነገሩ በልዩ ልዩ ስጦታዎች ከመገልገል አልፎ የህይወት ለውጥ ነበር የህይወት ዲሲፕሊኑ ተቀየረ ብዙ ወጣት ወደ ጸሎት መጣ ወደ ቸርች ሰርቪስ ውስጥ ገባ እና ብዙ ወጣት ወደዛ መጣና እዛው ውስጥ ነው የቀጠለው እንደዛ ያለ ይሄው እስከዛሬ ድረስ አለን እንግዲህ እኔ በግሌ ብቻዬን ያን ማንንም በበሌለበት ሰዓት ብቻዬን ገና ልጅም ይያለው ማለት ነው ከመነካቴ በኋላ ስጸልይ የጌታ መንፈስ በሚገባኝ መንገድ መናገር ጀመረኝ ያኔ ነው በሚገባኝ መንገድ ይናገረኛል አንዳንዴ ክሊር በሆነ አይነት መንገድ ህልም ያለው ቶሎ ቶሎ ባላየው በረጅም ጊዜ ቢሆንም ግን የተሰመረበት ነገር አለ በቃ በጣም ግልጽ የሆነ ዲናይል አረጋው ማልችለው አለው ከዛ ባሻገር ደግሞ በሚገባኝ መንገድ አሁን እንዲህ ነው ብዬ ልናገረው አልችልም አንዳንዱን በርግጥ በብዛት ግን ከእግዚአብሔር ቃል ጋር በተገናኘ እየጸለይኩ ያለ የእግዚአብሔር ቃል እንደ መልእክት ሆኖ ይፈሳል ውስጤ ከዛ ረምጃ ነው መራመደው ቀጥሎ አቋለሁ ለመስበክ ለመናገር ለማገልገል ሲሆንና በህይወቴ ላይ ደግሞ ዳይሬክሽን ሊያስቀይረኝ ሲሆን አቋለሁ በደንብ ክሊር በሆነ መንገድ አቋለሁና መንፈስ ቅዱስ ግልጽ በሆነ መንገድ በህልም ግልጽ በሆነ መንገድ በእግዚአብሔር ቃል ውስጥ ይናገረኛል ለልቤ ብድግ ነው ማለት ከዛ እስኪ መጣልኝ ድረስ እጨነቃለሁ እዚህ በጣም ረጅም ጊዜያቶች ልጸልይ ይችላል ያቺን ነገር ስከገኝ በተለያየ አጋጣሚ የሚጸልዩ ሰዎች ይመጣሉ የተለያየ የጌታን ድምጽ ይነግሩኛል እሰማለሁኮ ግን ለኔ የለመድኩት ነገር አለ በዛ በኩል ኮንፈርም ካላረገልኝ አልረመድም በህይወቴ ማለት ነው እሰማለሁ ሰዓቱ ነው ጊዜው ነው እንደዚህ ማድረግ የሚል መልእክት እየሰማው ለመራመድ ግን እኔ በያስለመደኝ በመጣሁት መንገድ እንዲናገረኝ በጣም ተጠብቃለሁ ይናገረኛልና አንዳንዴ እስኮስን ምዘገይ የሚመስላቸው ሰዎች አሉ። ቶሎ አይወሰንም ይላሉ። ለመወሰን ዘግይቼ አይደለም ሳልሰማ ግን አልወሰንም ሳይመራኝ ግን አልወሰንም እና ከየትኛውም በላይ በውስጥ ያለውን አምናለሁ እሱን ነው የማምነውና ጋይድ የሚያረጋኝ እሱ ነው እኔ ይመራኛል አቅጣጫ ያሳየኛል በህይወቴ ላይ ያሉት ትልልቅ ውሳኔዎችን እየሰንኳቸው መንፈስ ቅዱስ ምሪት ሰጥቶኝ ተናግሮኝ ነው አሁን እስከ ተተከለችው ቤተክርስቲያን ድረስ ማለት ነውና ያንዳንዱ በህይወቴ ላይ በስፔሻሊ በእግዚአብሔር ቃል በጣም ብዙ ይናገረኛል ተንበርክኬ ስጸልይ ቃል ይፈስልኛል ከፍቼ ሙሉን አነባዋለሁ ተነስቼ ነው ወደ ርምጃ ነው ከዛ በኋላ እና ምናልባት ምሪቱ በዚህ መንገድ ከሆነ ማለት ነው ኦፍ ኮርስ በጣም ይደከማል እንጂ ክርስትና ላይ
የመንገዱ ባህሪ እስኪ መስለኝ ድረስ ድካም አለበት ድካም ስለ እንደ አጥ ያስተርተ ምናምን መደክመው ብቻ ሳይሆን መንገዱ በራሱ ረጅም መሆኑ ያዝላል አንዳንዴ ደግሞ ቀድም እንዳልለው መንፈስ ቅዱስ ይናገርህና እሱ በራሱ ጊዜ ነው የሚያረጋው አንተ ያደርገዋል ብለህ ለይ ሲናገር ወደውም ያረጋው ነው የሚመስልህ ድምጹ ሲመጣ እኮ ብድግ እንዳልከም ይሆን ነው የሚመስልህ ግን ያቆያል እና ስትራመድ በጣም ይፈትናል ብዙ ጊዜ እኔም ስሰብክ እናገራለሁ መሃል መንገድ ላይ ሐሳብ የለወጠ ይመስልሃል ያን ያህል ጸጥ ይላል ጌታ ኢየሱስ ክርስቶስ ወደ ጌርጌሴኖን እንዲድ እኮ ብሏቸው ጌንሳሬጥ ባህር ላይ አብሮ እንሻገር ያለው ራሱ ነው ጉዞ ከጀመሩ በኋላ ተኛ ያ ሁሉ ትርምስምስ እየተፈጠረ ተኝቷል እስኪ ቀሰቀሱ ድረስ እና አንዳንዴ የህይወት መንገድ ላይ እንደዛ አመነው እርግጠኛ ሆነ ሰምተው ርሱም በርግጥም ተናግሮ መንገድ አስጀምሮ ማhall መንገድ ላይ ለኛ ይረዝማል እሱ በጊዜው ነው የሚመጣ እንደሰው ይረዝማል በጣም ያዝልሃል ያደክማል እኔ በህይወቴ ላይ እንደዛ አይነት ነገሮች ሲገጥሙኝ የምወስነው የመጨረሻው ሳኔ ጸሎት የመጨረሻው ሳኔ ተንበርክኬ በቃ ወይና ወይ መጣለሁ ብየነ መጸለይ የመጨረሻ ሞት ነው በቃ ማለት አንዳንዱ ነገር እኮ ለጌታ ካልሆነ እኮ ወደ ጌታ መሄድ ነው በፍጹም እኔ ሰከንድ ኦፕሽን አላስብም ህይወቴ ላይ ነገሩ ለጌታ ይሆናል አው ካልሆነስ በቃ እኔ መሄድ ነው ያለብኝ እንጂ ለጌታ ካልሆነ ደግሞ እስቲ ምን አለ ለጌታ ካልሆነ ምንም የለም ለጌታ ካልሆነ ለጌታ ብቻ ነው የሚሆነው ለጌታ ካልሆነ እኔ ነኝ ወደ ጌታ መሄድ ያለብኝና ስለዚህ የመጨረሻው ሳኔ ተንበርክክ አቅም ስጠኝ ከጉልበት ስጠኝ ጌታ አንዱ እምነቴን ብድግ የሚያደርገው ይናገረኝ ድምጽ ነገሩን እኮ ላያደርገው አያደርገውም እኮ በዛ ሰዓት ግን ድምጽ ነው የሚሰጠው አሁን ለአብርሃም እንደሱ አይደል ያደረገው አብርሃም እኮ ካገረ ከዘመድ ካባተ ቤቱ ጣለው ወዴት እኔ ወደማሳይ ነው ኢቭን ወደሚያቀው ማለት እኔ ወደማሳይ እሺ ብሎ አምኖጣ አምኖቶ በተለይ የልጅ ፕሮሚሱ ከ25 አመት በኋላ አካባቢ ነው የተከናወነው በእግዚአብሔር እኮ አብርሃም በየመሃሉ እየደከመ ያጉረመረመ ኡሲ መጥቶ ኮሌጅ አይሰጠው አትፍራ ይለዋል ብድግ ይላል ሰውየው ድምጽ ነው የሚለከው ማበረቻ መገኘቱ ክብብ ያረጋል ይመጣና እኔ ካንተ ጋር ነኝ ሲል ክብብ ሲያረግ ተወጣለካለህበት መገኘቱን ያፈስላል ጠብ ይላል እየጸለይክ የሆነ ነገር ጠብ ሲል ባታደርገው ትላለህ እንኳን አድርገው ትበቃለህ አንተ ትላለህና የሚያበረታኝ ምነቴ ሲላል አቅም ሳጣ ጉልበት ሳጣ ስዝል ለሰው የማውራት እንትኑ የለኝም እኔ ልምዱ የለኝም በጣም አቅም አጥቼ ጉልበት አጥቼ ብዙ ለሰው አላወራም ደክም ያለው ባካችሁ እንደው ብዙ አልልም እንግዲህ ይሄ ራሱን የቻለ አንድ ድካም ሊሆን ይችላል አላቀም ለሰው ማውራት የሚቀለው ሰው አለ እኔ አላወራም ለሰው የመጨረሻ ስቴጅ ላይ ከደረስኩ ተንበርክኬ የሚሆነው በሙሉ ጸልዬ ነው እና ልክ ስንበረከክ ግን ድምጹ ይመጣል ኃይል ይሰጠኛል መገኘቱን ፕሬዘንሱን በጣም ፊል አረጋውና እንደገና በድግላለሁ ነገሮችም ቅይርይር ይላሉ ኢነርጂ ያገኛለሁ ጓዛለሁና በዚህ መንገድ ነው ከተስፋ መቁረጥ ውስጥ ከእምነት መዛሉት ከመድከም ውስጥ ጌታ የሚያወጣኝ በእንደዚህ አይነት መንገድ ነው እኔንም አይ ቲንክ ብዙዎችም በዚህ መንገድ የሚወጡ ይመስለኛል ምን አይነት ነገር አለ በህይወት መንገድ ላይ ዲሳፖይንትመንት አለ ለምሳሌ አሁን ጌታ ለኔ ተናግሮኝ እኔ ወሰንኩት ውሳኔ አለ ያንን ውሳኔ ወስኝ መንገዴን ሲጀምር ሰው አንደርስታንድ ያደርግ እና በጣም ብዙ ሰው ባንተ ተቃራኒ ቆሞ እምታምነውን ሰው ጨምሮ በጣም መንፈሳዊ ነው ብለህ እምታስበውን ሰው ጨምሮ ምናልባትም ሞዴል ሊሆነኝ ይችላል እምትለውን ሰው ጨምሮ ውሳኔ ልክ አይደለም እንዴ ምን ሆነሃል ተመለስ እንጂ ወደዛኛው ያኛው ነው የሚሻለው ይሉሃል እና የምንም ከጌታ በተሰማም እንደነዚህ አይነት
በጣም ብዙ ምለኛ ገና ደሞ ያኔ የመጀመሪያው ሰዓታችን ነው መጸልይበት ጊዜ ነው ብቻዬን ቸርች አስተውሳለሁ በሳምንት 5 ቀን አድር ነበር ብቻዬን ጸሎት ብቻዬን ነው ማድረው ገባለሁ አድራለሁ ጧት ጧት አስተውሳለሁ ይሄ ለረጅም ጊዜ ማለት ነውና ይሄን ስታደርግ አንደርስታንድ አለማድረግ ብቻ ሳይሆን አልፎ ተቃራኒ ሆኖ መቆም ደረጃ ይደርሳሉ ሰዎች አንዴ ቸርች ላይብረሪ ውስጥ ቁጭ ብዬ ሳጠና የተለያዩ መጽሐፎች ሪፈር ለማድረግ ባይብል ቁጭ አድርጌ የተለያዩ ኮሜንታሪዎች ኮሜንት የተደረገ ነገር በእንትኑ ላይ ለማይፈልግ ደርድሬ በጣም ነው የምወደው ላይብረሪውንና ጽፋለሁ ኤ4 ሳይዝ ፔፐር ላይ ጽፋለሁ እየጻፍኩ ያለ አንድ ሰው መጣ ምንድነው አጉል እንትነኝ ለማለት ብሎ ከባድ ነገር ተናገረኝ ተጎዳው በጣም አልጠብቅ ከዛ ሰው ስለ ሌላ ሰው ይለኝ ችግር የለውም ያን ሰው ግን አልጠብቅ በጣም ማከብረው ሰው ነውና የበለጠ እንደው ኢንካሬጅ አድርጎኝ አቅም ይሰጠኛል ብዬ የምጠብቀው ሰው እና መጽሐፎቹን አጠፋ አድርጌ ቦታቸው መልሼ ወደ ቤት ሄድኩ ሪሊ ለዚህ ጉዳይ ነው መጽሐፍ እንደዚህ ከፍቼ ማጠናው በጣም በቃ ሰበረኝ ሞቲቬ እንደዛ ነው መጸለይ አቃተኝ ማሰብ ሁሉ አቃተኝ በጣም ስታውን አስተውሷለሁ በህይወቴ ላይ ከማረሳቸው አሁን እሱ ምናልባት ያንን ብሎኝ እኮ ረስቶቶቶ ሄዶ ሊሆን ይችላል እኔ በቃ ድቅቅ ነው ያልኩት ጌታ ሆይ አልኩ በቃ መንገል ላይ ሲሄድ ያለቀስኩ ነው ያልኩት እንዴ ይሄ ነው ለእንደዚህ ወነቱ ነው እሱ ልክ ነው እኔ በዚህ ልብ ነው መጽሐፍ እንዲ ኮሜንተሪዎች ምናምን ከፍቼ አጉል መንፈሳዊ ለመምሰል ፕሪቴንድ ያረኩ ነው ያስመሰልኩ ነው በጣም ተጎዳው በቃ እንትኒ ተረበሸብኝ ውስጥ እና ቤት ገባው ማውራት አቃተኝ ወጣው መንገድ ላይ ሄድኩ ወክ ለማድረግ ሞከርኩ አልቻልኩ ከዛ ማታ ተኛው በገበቼ በጣም ደከመኝ ማሰቡን በራሱ አደከመኝ ቀጥሎት ብዙ ተራመድኩኝ እና ዝብርግርቅ ነገሰ በጣም ደከመኝ በገባው ተኛው ጠዋት ነቀው ከዛ ቀጥሎ ያረኩት መጸለይ ነው መሸሸ የለኝም ምን ከኢየሱስ ውጪ የፈለገ ብደክ ምንም ቦን ሮጬ መደበቅበት ቦታ የለኝም በቃ ጌታ ብቻ ነው ያለኝና ፋሚሊ ጋር እናት አባቴ ለነገራቸውና አንደርስታንድ ሊያረጉን ጭንቅላቴን ያሹ አይዞ በርታኮል ልኝኩ ይችላሉ አያጽናናኝም እኔ ጌታ ብቻ ነው የሚያጽናናኝ ከዛ ተነሳው ተንበርክኬ እየጸለይኩ ውስጤ ፈሰሰው ድምጽ አንተ እንደዛ አቋ አይደለም ያረከው እሚል ያንተ ልብ ሌላ ነው ብድጋል እኔ ማን ደዛ አይደለም እኔ ማ ስለምወደው ነው እግዚአብሔር ቅርብ ተመለሼ ላይ በርሄድኩ እና በጣም ፍረስትሬት የሚያረክ ከዛም በኋላ ብዙ አሉ ተንበርክከ የጸለይኩ ተነስ ምንድን ነው ዝም ብሎ ቀኑ ሙሉ መጸለይ ተነስ እሺ ያው ማለት ለልቅ ሰው ስለሆነ ተነስ የሚል እሺ እሺ ብለ ተሳስቼ ነበር እላለሁ ግን ቀጥሎም ግን መጸለይ ነው ቀጥለው ምርጭ የለም ለሌለውም ኦፕሽኑ አንድ ነች ሃ ነው መጸለይ ከሆነ እየጸለይክ ነው የምትኖር እያጠናህ ነው የምትኖር እግዚአብሔር ጋር ለጌታ ብቻ ይሆንክ ነው የምትኖር ለኔም በኔ ህይወት ላይ ደግሞ ለሌላም ሰው ሩም የለኝም እኔ አይደለም እኔ ፈልጌው አይደለም እኮ የሚቆጣጠርህ ነገር አለ ይይዛልና በጣም ስትደክም መቶ ብድግ ያረጋል እኔ አንድ በጣም መጽሐፍ ቅዱስ ላይ ጳውሎስን ወደዋለሁ ፐርሰናል ኢንስፓይሬሽን ይሄ ነው ለኔ
ሁለተኛ ጢሞቴዎስ ላይ ሲጽፍ ምን አለ? የሰብከቱ ሥራ በእኔ እንዲፈጸም ባጠገቤ ቆሞ አበረታኛል። እና ካንበሳ ፍድኘ በህይወት አለዋል። በህይወት እንድኖር እንድተርፍ ነው አይደለም ያለው። የሰብከቱ ሥራ እንዲያልቅ ነው። ሥራ አለው እሱ በእኔ ህይወትና አልጨረስከም ብሎ ነው ያተረፈኝ። አላለቀም ብሎ ነው ያዳነኝ እንጂ ይቦጫጭቁኝ ነበር። እንድኖር ተፈልጎ ሳይሆን ሥራ ስለቀረ ነው ለራሱ ሲል ነው ያተረፈኝ። የኔ አይደለሁም አለ። ለኔ የሚባል ስፔስ የለኝም። ነገ የሚባል ቀን አምሮኝ አይደለም እየኖርኩ ያለሁት። እሱ ራሱ ነው ያነጋ ቀጠልም ይለኝ። አሳይመንት አለብህ ብሎ ነውና ለጌታ ሰው ሲሆን ስትደክም የሚያበረታ ሥራው ባንተ እንዲያልቅ አቅም ይሰጣል፣ ጉልበት ይሰጣል። ባንተ ያየው ነገር አለ፣ ዲዛይን ያደረገው ነገር አለ። እኔ ደግሞ የመጨረሻ ክብር የምለው እግዚአብሔር በእኔ ህይወት ላይ ፕሮግራም ያደረገውን ነገር እየፈጸመ እንዳለ ከገባኝ ከዚህ በላይ ክብር የለም። እኔ ምንም ላጣ እችላለሁ፣ ምንም ልጥል እችላለሁ፣ ጉልበትን ሊወስደው ይችላል። እንዳልኩ እንትንን ይወስደዋል፣ አንዳንዴ አቅምን ይወስደዋል። ዛል ትላለ መቶ ብድግ ያደረገህና እንደማትችል ይነግራል። እሱ እያተረፈ ነው በእኔ መድከም፣ ያዋጣኛል ብሎ ያደክመኛል። ከዚያ ጸጋውን ይሰጠኝና አንተ ስለማትችል ነው ይለኛል። አዎ ልክ ነው ብዬ ስኖር ተደስቼ እኖራለሁ፣ በጸጋው ተደግፌ ማለት ነው። እና የሚጻፍልን ሶስት ዓመት ተኩሉ ነው ተገልጦ ያገለገለበት ነው። 30 ዓመቱ ተወለደ። የስምንት ቀን ህፃን ነበር። የአስራ ሁለት ዓመት ልጅ ነበር። አባቱን ያግዝ እናትና አባቱን ያግዝ ነበር። ከዚህ ውጭ የለም። ለሶስት ዓመት ተኩሏ በጣም ጥቅጥቅ ያለች የፍጥረትን ዘላለም ለቀየረችው ተገልጦ ላገለገለባት አገልግሎት የ30 ዓመቱ መቀመጥ የ30 ዓመቱ በዚያ ተደብቆ ማንም ኖቲስ ሳያደርገው በየምኩራባቸው እየገባኩ ይወጣል። እሱ ከራሱ ቀድቶ የሰጠውን ህግ ቆሞ ይሰብካሉ። ቁጭ ብሎ ይሰማቸው። ከሰማዩ ወረወረው አጋንንት እኮ ጉባኤ ውስጥ አለ። በ30 ዓመቱ ነው የሚያስወጣው። ዝም ብሎ አይቶት ይወጣል። ይተዋወቃሉ። ኢየሱስ ነገሮችን የተወለደ ቀን ማረጋግጦት አይደለም፣ ለእኔ እያስተማሪ ነው። ዲሲፕሊን እና ብዙ የሚነሱ አገልጋዮች፣ በጣም ብዙ ከዚህ በኋላ እግዚአብሔር ብዙ እድል የሚሰጣቸው አገልጋዮች ማወቅ አለብን ብዬ የማስበው እነዛ አይጻፉ፣ እነዛ በሲቃይ የምናልፋቸው ተንበርክከን ማንም ሰው ጎሽ ሳይል ማንም ሰው ዞር ብሎ ሳያይ ሳምንቱ ሙሉ ጾመ ጸልየ በጣም ብዙ ነገር ጌታ ተናግሮ እጅን ስሰነዝር ሰው ላይ ጨበጥ ይችላል፣ ትቶ ይሄዳል። በቃ እሱ አይጻፍ። እነዛ ሁሉ ቀናቶች ይቆጠሩና የሆነ ዘመን ላይ ሊከፈል ይጀምራል። ያኔ አንተ እጅን ላሰነዝር ትችላለህ፣ ለምን ነው ሊጨብጡ ይችላል። ያኔ የብዙ ሰው አትኩሮት ልትስብ ትችላለህ። እዛ ጋር ብዙ አትኩሮት ስትስብ ምንም የማይመስል እዚህ ጋር ጤነኛ ሆነ ከተሰራ በጣም ብዙ አጨበጨበም ሰደበም ለውጥ የማይመጣው እዚህ ጋር ከጌታ ጋር የምትመጣት መንገድ አለች። ኢየሱስ እኮ እናንግስ ሲሉ ትቶቶ ሊሰቀል ሲል ሰው ሊከብር ነው አለ። ከቲፎዞ ጋር ጉዳዩ አይደለም። 5000 አብሉት የተጨበጨበ ቀንም እርቃኑን ብቻውን ቀርቶ መስቀል ላይ የሞተ ቀንም ኢየሱስ አንድ አይነት ነው። እና እሷ ናት ማተር የምታረገው። ያቺ ማንም ሰው ሳያቀን ማንም ሰው ሳያየን እኛና ጌታ ብቻ የምናሳልፋት ከባባዱ መንገድ እዛ ውስጥ ነው ያለው። እዛ ውስጥ ነው ብዙ ነገር የሚያልቀው። ከተገለጥክ በኋላ ብዙ ነገሮችን በፕሪንስፕል ደረጃ ተረድታቸው ነው የምትወጣው። ስለዚህ ቻሌንጅ ቢገጥምህም እዛው ስለተማርክ እንደሚያድንህ ታውቀዋለህ። አስተምሮሃል እዛ ጋር። ማንም ግን ሳይኖር ያድንህ አያድንህ የሚለይለት ቦታ ግን እዛ ማንም ሰው በሌለበት ነው። እና እኔ ለሚነሱ በተለይ ደግሞ አሁን ደግሞ እየተነሱ ያሉ ደግሞ በጣም ብዙ ጥሩ ጥሩ ልጆች አሉ። ብዙ ልል የምፈልገው ነገር ረጅም መንበርከክ፣ ከጌታ ጋር ብቻ ጊዜ ማጥፋት፣ ብዙ ሰዓት ከእግዚአብሔር ቃል ጋር ጊዜ መውሰድ እድሜያችንን ያረዝመዋል። ብዙ በህይወት መኖር እንድንችል ያደርገናል። ቶሎ እንዳንቆረጥ ያግዛል። አባቶቻችን ሲሞቱ ነው እኮ ማገልገል ያቆሙት።
እስኪ ሞት እኮ አገልግሏል ጳውሎስ እኮ የሞተ ቀን ነው የቆመው ጴጥሮስ እኮ ዘቅዘቀ የሰቀሉ ቀን እኮ ነው የቆመው ሰውየው ዮሐንስ እኮ ኤፌሶን ተመልሶ እኮ ሲሞት ነው ያቆመው ዘይት መቀቀላል አስቆማቸው ያ ሁሉ ግርፋት ያ ሁሉ ሲቃይ ለምን እዛ ጋ አብረው ታሳልፈዋል ያቆታል ሊያስከዷቸው ሲመጡ ነክቸዋለሁ እና እኔም በገለኝ ይቀለኛል ከመከድ ይለዋል እና መነካካታቸው መናምን እነሱ ሲነግሩ ነው መታቀው እንጂ ማንንም ኖቲስ አላረጋቸውም የተነካኩ ቀን ከወጡ በኋላ ግን ነክቸዋለሁ ያሉ ቀን ያቺ የጀርባ ህይወት ናትና እኔ እሷን በጣም ብዙ ሰው አጠንክሮ ቢይዝ ብየላለሁ ብዙ አገልግያለሁ በያላሰብም እናልባ ከዚህ በኋላ ብዙ አገልግላለሁ በያስባለሁ ብዙ አመት ምናልባት አንጻራዊ ነው ብዙ ያው ከኛ አንጻር ብዙ ይሆናል አንዳንድ ቦታ ደግሞ ትንሽ ሊሆን ይችላል ከ10 አመት በላይ የተለያዩ ከአዲስ አበባ ውጭ ያሉ ከተሞችም ገጠሮችም ላይ እየዞርኩ የመስበክ የማገልገል እድሉን አግኝቻለሁ ጌታ በከፈተልኝ በር በጣም ወድጀው በጣም ጌታን አመስግኝ ምንም ሳልጸጸትበት ያገለግልኩት አገልግሎት ምንም በቃ በጣም ደስ ይያለኝ እስካሁንም እንዲም ሳነሳው በጣም ነው ሐሴት ማረገው ግን ይሄንን አገልግሎት ያገለግልኩ ይያለ ከተወሰነ አመት ወዲህ ምናልባት 3 አመት ተኩል በፊት ጀምሮ ጌታ ለኔ ይናገረኝ ጀመር ወደ ቤተክርስቲያን ነገሩ በጣም ቆይቷል በጣም ክሊር ስላልሆነ እንጂ ያኔ ቀደም ያነሳውት 5 ቀን ምናምን ቸርች በማድርበት በመጸልይበት ጊዜ ኖትቡክ ነበረችኝ እቺ ሲናር ላይ ኖትቡክ አለች አይደል እዛ ላይ በጣም ብዙ ጽፋለሁ ተንበርክኬ እየጸለይኩ ነው የምጽፈው እና የምሰማው ነገር በሙሉ ጌታ እንዲ በልቤ ለሚያፈሰው ነገር እጽፈዋለሁ እና ከነዛ መካከል አንደኛው በዛን ጊዜ ቤተክርስቲያን መትከል አይታወቅም የለም እና ለኔም ምል እንት ነው ያ ድምጽ ስለሆነ ግዴታ እና እዛች ሲናር ላይን አይ ቲንክ ቤት አለች ይመስለኛል ደብተሯ አሉ አንድ 5 ተናን የሚሆኑ አሉ እንደዛ የተጻፈባቸው እየሞሉ ያስቀመጥኳቸው በኋላ ላይ ላይብረሪም ስገባ ትምህርት ጻፈባቸው የነበሩና እየጻፍኩ ጌታ እየተናገረኝ ጽፋለሁ እየተነሳው ጽፋለሁ እንደገና ተንበርክኬ ጽፋለሁ ከዛ ውስጥ አንደኛው ቤተክርስቲያን ተካላ እና ቤተክርስቲያንን መትከል እሚል ጻፍኩ ያ በጊዜው ክሊር አይደለም ለኔ በኋላ እንደው እንደዚች ተነስቼ ከጸልኩ በኋላ ተነስቼ ስኬች ነገር አረኳት ድሮይንግ ምናምን ስለተማርኩኝ ስኬች ነገር አረኳት እንትኗን በቃ እንደዚህ አይነት ነው የምትሆነው ማለት ነው እናም ብዬ አይምሮ ላይ በነበረች በጣም ትንሽ ነገር አርጌ ዲዛይን ነገር አርጌ እንደውም ቁጭ አረኳት እንትኗ ካይምሮ እንዳጠፋ ጽሁፍ ብቻ ከሆነ ከብዙ ጽሁፎች ማለት ስለሚቀላቀልብኝ ብዬ እዛ ፔጁ ላይ ሳልኩበት በስክሪፕቱ አርጌ ዝም ብዬ ሳልኩበት ግን ክሊር አይደለም ብዙ ነገሩ ይገባል አንድ አንዱ ነገር ደግሞ ይያደር ከሆነ ጊዜ በኋላ ነው እየተተረጎመ የሚመጣው ያን ያስታውሳለሁ እንደዛ የተደረገ ነገር ነበር በኋላ ላይ እኔም ብዙ እኔም አልገባኝም እኔም አቴንሽናል ሰጠውትም ግን ያው ጸሎቱን ስንቀጥል ሌላው ነገሩን እንጸልያለን ከዚህ አሁን ግን አሁን በዚህ በቅርብ ከ3 አመት ተኩል በፊት ጀምሮ ግልጽ በሆነ መንገድ ጌታ ይናገረኛል ለኔም ለግሌ ስጸልይ ወደ ቤተ ክርስቲያን ተከላ እንደምመጣ ጌታ ይናገረኛል እየጸለይኩ ይናገረኛል እንዳልኩ በጣም በረጅም ጊዜ ቢሆንም ምናልባት ወይ በአመት ወይ በ6 ወር ወይ በወራት በተወሰነ ጊዜ ህልም ነገር እማየው ነገር አለ አያለው ኦኬ ይሄ ነገር ጊዜው ነው ማለት ነው ብዬ ለማንም ሰው ለወር በልቤጄ እየዞርኩ አገልግላለሁ ዊክሊ ነው የምወጣው ከከተማ እኔ በጣም ታይት ነበር ስኬጁል አርብ መጣ አዲስ አበባ ይለው ወጣ ለዮነ ቡታ ከዛ ሰኞ መለሳለሁ አንዳንዴ በሳምንት 2 ሊሆን ይችላል ሞጡ ትራቭል ማረጋው ሰኞ መጥቼ እሮብ ወጣለሁ ከዛ አርብ መለስና ቅዳሜ ወጣለሁ ይሄ እንግዲህ ያው አሁን ከተወሰነ ካገባው ስፔሻሊ
2005 ودي بتأما يا جلجلوت بروم تكفته كتدارجة تعيزون يتكفته يعني بتأم دي ناكلوا يتعلو ساقبانو I think مستيناتي مثلاً البرو نا بتأم تايتنو سكيجولي اندزي نورمال عدد عدد سابام كالو بيك انو بيانس بك ان عند ساب كالو بيبوتو يزوركو نا بتأم انو تورم مارغو ايهي عيات افهم دمسون أنا ما أعرف بتم هوتيل مكوني هيجي تسألي أنتوا كل كارا جينيال كذا دموع عنه يسألك أيوة كذا كذي عن دامت جيم روجن جلس أبوهنا من قد جيت على راسي متناجرين دقائق متناجرين كذا دموع عندي كونفيرميشن من ديون بتلاقي أيوة بملكت بمناجر رجيم كذي بمك أشوم دعمو فسمو ملكت أستمر يوش مالت إنه دمون دارو جمو ممهرانيه إنه نيجين بلو دزين هل ما يجوا بلو كلير كارو يسق علوني يا أني ماك أنا جرس لالة من عندهن يعنى كم جن دزين أنا جرايين سلو يسق علو يا أني أقوله مسمرو أني جبتوني على الكتب تري لاندنيا أني جبتوني على بقى ليلا نقدر نتجمر يا أيها إنه أني جبتوني على يالو نقدر جبتوني على لكن كزاجن عند زامونو دمو غيزيو ما شيءناو ميل صاروا دمو زلال أوكي بيتا كريستيان تتكلالة تاو ماشي ميل صاروا دمو ما زال يجمركو كاتلو عند شاكم وستي بتا من دشكم إن دارك يتولد جد كوبة كبابي، بتأم بزود أتوج ببزوسوس بتأم ببزونا جرم ميال كوبة بوتان، إن دشكم مستيال، سالف سنة ده عندنا بنورمالو أسبالت من ده تيجي جلو بسافروست أجابل، بعد كوبة سفرهم أجابنا بسافروست أكورج إنه موت، يسألكوا. يا يو يسألك أمك أشلي جو تبرون يا دعوان قاسني جاتنا سنمار أبرون يا دعولي كا أكومي ورجي كتبي يا ورجي أشوا سبب كأشوا إيدا لبزة بيت أمشت إيش أكمل بزوج شرطوش دعمو يلو ينورا لو شرطوش عندنا شرطوش لوجن علو بمي بال بدرجة دلهم بيت أم كتما محل سينترن بجربها بكل بليلة بتعمل كتمام قديم ملا بوليو منامنو إيري على بتها كبابينو جن اندزي بونجيلي تنا كم ماي مسلح كبابينو populatedنو إيري أو بزونو عري على جن بتعمل بزوسو بتلا especially وطاتو إن already يا location أنتن على لستي كتتكلج الزينة بتكل إيه والوطات مترفع له بتي فانجليز ما رك عليه بنقول ما شيء نو ميلون سونا برتالو تيجا زم منو أنكون عند ليلة لا يخلد تلو ما يشتركو كباله بتيجا تسألين ثانية كذا عند اللي ما يجوا ننك سنة كذا تينسان تسألكو بتأم قلص إنه إن إيه يا مج الرشاينت قلت أوه بقى يا مج كذي بوا لا ما يقولوش كم ماي مسلي عن ودر مج جا قباينت نو أيوة كذا ثانس شيء أليكم ينا أسرع عند ساعتها كم مسلي يلتمل شيء ثاني دقامي بليلة من قد ليلة هل مدموع قلت يو أنا ما أدري نو بتأم كلير يو أنا نا كذا نكاو أليكم أمي كتلو كان يدري كوت وده تكلاو كذي بوا لا إيهن النجار علامة تهزز حتى إحدى مسرات مسلي. هون إيهن اللامش إيش ما موكر. إن ده حتى إحدى نوست يتسامعون. بفيتون إشي جزيون النجارين ساعتون. سبيسيفيك ساعتو عندنا كم يا سيئة مثل من أيو تاندي. أنا بدي أقولك بق. أنا كاني على مزاجيتنا بجزيو كم يدرس قريتي هذا ده كمود قامي أيجال. تلازي. نجارو عونو تنسيش مرامد الله بي. بالبيتي دعاق موجيتا سينا قرين تسمان بير
እኔም ደሞ ለኔም ደሞ ጌታ ሲነገረኝ አንዳንዱ ነገር ነግራት ነበር ለሱ ስለዚህ እሱ ተው እንዳይዘገይ ይሄ ነገር ተው የጌታ ሐሳብ እንዳይዘገይ አሁንስ ያገለግልኩ አይደል እላታለሁ አሁንስ እየሰበኩ ነው ይዘው ኦፍ ኮርስ ልክ ነው አገልግሎት ነው እሱ ይሄ ደሞ እንደዚህ ስከፈለገ ጌታ ሚስ እንዳታደርገው ትለኛለች ሁሌ ሚስ እንዳታደርገው ጌታ ምክንያቱም እየተናገረ ነው እኔ ምስክር ነኝ እሷ እንዲ ቶሎ እንትን አይደለችም ችኩል አይደለችም ካመነችበት ግን አትመለስም በተለይ ጌታ እስኪናገራት ጌታ ከተናገራት እንደዚህ ፈቀቀጣል እና ከዛ ተነሳው በቃ ላይሰንስ አውጣት ነበርብኛ ፎርማል የሆነ መንገድ ስለሆነ እሱን ጨረስኩኝ ከዛ በጣም የሚገርመው ለከ እኔ እዚው ሳኔ ላይ እንዳለው ስታቀበለ ቤቴ በቃ ወደሚቀጥለው እርምጃ ነው በጣም ዋጋም ያስከፍል ኮ ነው መንገዱ አሁን እንግዲህ አላቀም ሰው በምን መንገድ እንደሚረዳው እንጂ በጣም ኮምፎርታብል የሚባል ኤሪያን በሙሉ ነው የሚወስደው ጌታ ብቻውን ነው የሚፈልገ እና ጧት እንተነስተን በቃ እየጸለይን ሎኬሽኑ ይሄ ነው የተለያዩ ቦታዎች አይ የተለያዩ ቦታዎች በፍጹም እኔ እዚህ ጋር አይደለም ጌታ ያለኝ እዚህ ጋር አይደለም አሁን ቤተክርስቲያን የተተከለችበት ቦታ ጋር ልክ መተን ልክ እዛ ጋር ስደርስ በቃ ይሄ ምንም ደግሞ በጣም እግዚአብሔር ይባርካቸው ቦታውን የሚያከራዩን ሰው ጥሩ በጣም ጥሩ ክርስቲያን ናቸው ለቤተ ክርስቲያን ነው ስለላቸው በጣም የተደሰቱት የግል ህይወት ምስክርነታቸው ነው ነገሩን እኔ ባንከራየውም ይሄን ቦታ ይሄንን ለመስማትስ ቢሆን የመጣው ታልኩ በጣም ስለ ጌታ ዳግም መመለስ የነገሩኝ አንዳንድ ነገር እስከዛሬ ድረስ አማረሳው ነውና ከዛ ተስማማን ከሳቸውም ጋር ጨረስን ሁሉንም ነገር በጣም መለኮታዊ በሆነ አይነት መንገድ የጌታ ብቻ እንደሆነ በሚያስታውቅ መንገድ መሰራት ያለባቸው ነገሮች ተሰሩ በጣም በፍጥነት ተሰራ የነበረው ተግዳሮት አልነበረም ሲሰራ እኛ ለማስቆም የተሰራው የተወሰነ መጠለ የተሰራው ለማስፈረስ ማለት በጣም ብዙ መንገድ ተሄደ እኔ ሁሌ እል ነበር ይሄ ቤት የኛ ከሆነ ይቁር የጌታ ከሆነ ግን በቃ ጌታ የጨረሰው እል ነበር ጌታ በጣም በማንጠብቀው መንገድ ነገሮችን በሙሉ ቀይሮ ቤተክርስቲያን አዳራሾ መጠነኛ የሆነች አዳራሽ ተሰርቶ አገልግሎቱ ተጀመረ በጣም ጌታ ረዳን ሰዎች እየዳኑ ነው ሰዎች እየዳኑ ነው በየጊዜው የሚጨመሩ ሰዎች አሉ ቦታውን ከተከራየንበት ቀን ጀምረን ልክ ያከራዩን ሰው ሙቭ ካደረጉበት ቀን ጀምረን እስካሁን ድረስ ማለት ነው በየቀኑ ጧጧት ፕሬየር አለ በፋስቲንግ ማለት ነው በየቀኑ ፕሬየር አለ ያው አካባቢው ቀላልም አይደለም በጣም ስትሮንግ ሆልዱ ቀላል አይደለም ስፔሻሊ ደግሞ እኛ እዛ ገብተን ነው ያየነው እንዲ ከሩቅ እንደምንነው ብቻ አይደለም በጣም ቀላል አይደለም ግን ወንጌል ምን ያህል ኃይለኛ እንደሆነም ይያየው ነው በፍጹም የማይነኩ የሚባሉትን ጌታ ያንበረከከ ነው በጣም በጣም በብዙ ድል ማለት ነው ወንጌል ያንበረከከ በጣም ብርታቱን ያሳየ ነው ቤተክርስቲያን ተከላ በዚህ አይነት መንገድ ነው የመጣ ነው መንፈስ ቅዱስ ለኔ እግዚአብሔር ነው አምላክ ነው መንፈስ ቅዱስ ፐርሰን ነው መንፈስ ቅዱስ ፈጣሪ ነው ፐርሰናሊ ግን ለኔ መንፈስ ቅዱስ የክርስቶስ ኢየሱስን ህይወት ያፈሰሰልኝ እሱ ኢየሱስ እንዲገባኝ ያደረገኝ መንፈስ ቅዱስ ነውና ታስበው አንዳንዴ እንባዬ ነው የሚቀድመኝ አልችልም መንፈስ ቅዱስ በጣም ፕሪሺየስ ነው ለንጽህና ወደር የሌለው አምላክ ነው መንፈስ ቅዱስ ግን ኃጢያተኛው ሰው ውስጥ ገብቶ አድሯል እና እጅግ ይወደናል መንፈስ ቅዱስ ለኔ በጣም የማይለየኝ ሁልጊዜ የሚጠብቀኝ ማንንም ትቶኝ ቢሄድ የማይተወኝ
يهول جيزي وداجينا من فسك الدوسلين يهول جيزي نا داكمي منمنا قروس تقابيشي سنبركك يا وراني عيتوني عندكنا ناقرني عايزو إلي علو إلي نا بكريستوس يسوس دا من الرج على نجي من نكدسو كوب من فسن دل بمنفس عندما يقدسوا هذا اللي بيقولوا ده بيتروس مرة فاندل ناق يقدس أنال ده جانا بكريستوس ده ميرج أنال كذا ده جانا بوك أرجو يقوم أنال نا كتلان تنا ونجراتين بتجار قانسته ده جانا رج وايزه ولو عاد أجابتين يهونا لنا كتاب يسوع كريستوس سلام النفس كدوس عندنا قرتنا قرة بزوب الوالجن عند يالات بنان توست سلامي نور كنا أنت مقار سلاميون إن أنت توقف على جو علم جنا عقوم نام النفس كدوس أتجب هذا اللي ماله وست بتأم من نودو بتأم من يودون سو جون ناتشنو ليون بيشل النفس كدوس بني وست إنه ينور يالله نا تشالنجين عبرو ينور يالله أيتوني تشالنجين سالف اللي استمرين في اللقو بزملي لين يشلال قنايتو بات آمي علمت أنا مكفي الكوسي مسلي فتفت بندال لندالو لك تنكباكو توت يارا قنيال إنا منفس كدس هلو نقراجن هلو نقراجن وكمنم بلاي دقمو يزاري ولتشام متمسك الله يموتون يسوسن آهون آهون يعين مسكر يهونن يأكلن دي سمان أرجونال. نا يسوع يموتك أني أنا بروك مثلاً يلاند عندي ساسو. يزاياكل دفرت. ركض أني أنا يسوع مسك الله عنده وطال الله بروك من زار ولا تشامد كن. ركض أني أنا. كمنم بلا ركض أني أنا. يعني أرجو من فسك الدوس. عندي ثارجون داس ردانا ملاك. يهود سات أوست أجل. نا يزلالم يهود يأوك أنا هو بمن فسك الدوس. إخزابير كالي جبان بمنفس كدوس إخزابير يوقن بمنفس كدوس نونا منفس كدوس بتأم ودس أوتاجن بتأم ودس أوتاجن لقال طالش إخزابير نو ملكوت نو عندك مبين يوست جبتو عدرو يعني عندون each and every detail هو تاجن لا يلا تشان دكان عبرون مسلف بكريستنا هو تلا يلا بتأم best ملو experience the holy spirit baptism ነው በመንፈስ ቅዱስ መጠመቅ ምክንያቱም ያንን ድቅድቅ ጨለማ ወደ ሚደነቅ ብርሃን የሚያመጣው ይሄ ብቻ ነው በጣም በጥሩ መንገድ ተሰብከው ወደዚህ ያልመጡ ብዙ ሰዎች አሉ ምናልባት ደግሞ እዚህ ገባማ ይባል ሰብከ ተሰብከው ደግሞ ይሄንን ያገኙዋሉ the difference ያቀረቡላቸው ሰዎች ሳይሆን መንፈስ ቅዱስ ነው نا بتأم تلك أمله بسوي هو تلاقي لي رسام مايكل هو اللي سوى لي عرام ميكلو بعدين ورتنا بعرض اللي بالوك ميكل بس كسوي هو تلاقي من مدرج ما كلامه بمنفس كدوس متأمك بمنفس كدوس منكاد بمنفس كدوس هو اللي دعمه يتمول منور هو اللي فيل يركو يمولا يبلت أيه وكو يبلت أيه تتأجهو منور هي بتأم the best experience نو personally بني هيوت بتأم best كملاش experience which is عنده يمت أمكو مولاتو إيه ده مو هيوت زمن سلهونه ي lifetime سلهونه كلي عن زارم بيتس علي كعلي ده مو نجم لمنور وسط النايتس فيم ده مو هيو سنبركة كأغنية والله من قال لا يركوك يا ركوني سأل لي أغنية والله عندنا دي كسوة كوجي بيجور راه أغنية والله ده يجور في لا ركوا والله أنا ثلوب يجي وريونا قارج إيه مهدي فلقة ثلوب يا قارج إيه وين وده بيت وين مكينوس وين بكري كونه من تل فلقة والله يا يمت عن فليفر ما تأثر فلقة سويو بيعزني شالين. أنت سون فيل سارجو يهون نجرف اللي قال ماله تناو. زنبلو عاد اللي ميمت تاو
ሊያወራኝ ፈልጎ አለም ሁሌ አለ ከኔ ጋር እኮ የተለየ ነገር ግን ሲያረክ ፈልጎኛል ማለት ነው ስለዚህ ምናልባት ከነበርኩበት ነገር ወጣልና አብሬው በቃ ይወራው ይሄ አሁን ፐርሰናል ሊግል ኤክስፒሪየንስ ስለሆነ ብቻዬን ረጅም ወክስ አረክ ማቋርጥ በልሳን እየጸለይኩ ነው ሄደ ሰው አይሰማኝም ግን በቃ ለራሴ አያጸለይኩ ወክናል ፊል አረክ እና ሐሴት አረጋለሁ በጣም ሐሴት አረጋለሁ ውስጤ በቃ እንትን ይሆናል አየር ላይ ምንሳፈፍ እስኪ መስለኝ ድረስ ሆናለሁ እና ይሄ በጣም the best experience ነው ሰው ከመንፈስ ቅዱስ ጋር አብሮ የሚያሳልፈው ሁሌ ለዘላለም አብሮን አለኩ ግን የተለዩ አሉ ደግሞ ምንክክዮች አሉ እሱም በእኛ ህይወት ላይ እንደማንረሳው አርጉ የሚያስቀምጣውልና የኔ ብዙ መንፈስ ቅዱስ ያባረታኝ አቅም ጉልበት እየሰጠኝ የሚያሳልፈኝ ብዙ ኤክስፒሪየንሶች አገልግሎት ስለልኩ ከአገልግሎት ጋር የሚያያዝ ነው በብዛት ከመንፈሳዊ ከሚባሉ ሰዎች ጋር የሚያያዝ ነውና በተለይ ከጌታ ሰምቼ በመወሰናቸው ውሳኔዎች መሃል ጣልቃ የገቡ የሚራመዱ ትርምጃ አንዳንድ ኢንፍሉዌንስም ሊያረጉ እና ለክ ኢንፍሉዌንስ ሊያረጉኝ ሲሉ ሰጻል ይመጣል እሱ በቃ እሱ ይመጣል እና ያሳየኛል ይሄን ውሳኔ የወሰንከው ከኔ ጋር ሆነ ነው ይለኛል ምናልባት እነዛ ሰዎች ለተወሰነ ጊዜ ነው አብሮኝ የሚያሳልፉት እሱ ለዘላለም ነው ከኔ ጋር ያለው ስለዚህ ከሱ ጋር መስማማት ነው የሚያዋጣኝ እየተነስቼ ቦልዶኝ ቀናቢ ነው አልቀይ ነው እየተራመደ እና the best experience በሰው ህይወት ላይ ከመንፈስ ቅዱስ ጋር የሚራመደው ምጫ ከመንፈስ ቅዱስ ጋር የሚያሳልፈው የተለያየ አይነት መንገድ ነውና ይሄ ነው ለኔ በጣም ትልቅ experience ሌላ ምን አለ ይብላ ነው ኢየሱስን በጣም በእውነት በጣም ነው ሞዶ ኢየሱስ መውደድ ብቻ ሳይሆን እንጃ እንግዲህ ቃልም ይልኝ ህይወቴ ነው ኢየሱስ ለኔ ህይወቴ ነው በጣም ነው ሞዶ ለኔ ብሎ የከፈለውን ዋጋ ነው ብዙ ጊዜ ማስበው ሁሌም ማስበው ስለኔ የከፈለውን ክፍያ የተሰቃየውን ሲቃ ያስባሉ ኢየሱስ ማንንም ሰው ሬዚስት ኮል ያረጋው አይችልም ሁሉም ሊገባኝ አይችልም እኔ ተከፈለልኝ ክፍያ ከዛ ሁሉ ውስጥ ግን ብልጭቷ እንጂ ስፓርክ መታረግ አይነት ላይት ናት እኮ መትገባል እንጂ ለመሰብሰብም ለማወቅም በጣም ጥልቅ ነው አምላክ ሰው ሆኖ ቀጥሎ በመስቀል ላይ ርቃኑን ተሰቅሎ ያ ሁሉ ሽራፍ ላይ ለወርዶ ተቦጫጭቆ ሰውነቱ በጦር ወግቶት ደሙ ፈሶ አልቆ ቆዳው አጥንቱ ላይ ተጣብቆ ተለጥፎ አይኑን መግለጥ እስኪያቀተው በደም ተነክሮ እዛ በየመንገዱ የጎተቱት እየወደቀ እየተነሳ ደሜና ከሰውነቱ ሁሉ በዛ አቧራ ተያይዞ ዝም ብለህ እኮ ማየት ነው ዝም ብለህ ቪዥዋላይዝ እኮ ማድረግ ነው ማንንም ሰው ሊሆንልኝ አይችልም ሊያረግልኝ ፈቃደኛም አይደለም ማንንም ሰው ኢየሱስ እኔን ለማዳን ሄደውናን መንገድ ሳስብ ሬዚስት አላረገውም እኔ ወንጌላትን ደጋግም ያነባለሁ ወንጌላትን ማነበው የኢየሱስ ታሪክ ኢየሱስ ታሪክ ኢየሱስ ነው ግልጽ ኢምፐርሰን ሂስቶሪካል ጂሰስ አለ ወካ አረገ እንትን ከተማ ገባ በእንትን በኩል አለፈ አምላክ የዘላለም አምላክ ሰው ሆኖ መሃላችን አድሮ ኦ ማይ ጋድ ኢየሱስን የመጨበጥ እድል የነበራቸው ሰዎች ነበሩ መንገድ ላይ ኢየሱስ ቆሞ እያስተማረ እጁን ላያቸው ላይ የሚያስቀምጥባቸው ሰዎች ነበሩና ማይ ጋድ ምን ማለት ነው አላወቁትም ግን ብዙዎቹ
እና የኢየሱስን እጅ አስባለሁ እንዴ አሁን ሲያርፍ ላይ በአካል በስጋ አብሮ ይኖር እና እነ ጴጥሮስ እንዴት አያብዱ እንዴት አያብድም ጴጥሮስ ዮሐንስ እንዴት አያብድም ጳውሎስ እንዳበደ ሰው እንዴት አይሆንም ኖርማል ምን ሆኖ ስላላወቀ ነው እንጂ ከመወደድም አልፎ ምን መውደዱ ልክል ያሳጣህ ይችላል ሰዋይቶ ሊታዘብ ይችላል ኢየሱስን መውደድ ሌላ ራስ የለህም እኮ አይደለም እኮ ሚለ ሲጀመር ሱማ ጥያቄም አይደለም ሌላ ራስም አይኖርህ አንዋኗርህ ሊቀየር ይችላል ሰው ክብር ብሎ የሚይዘው ነገር ላንተ ውርደት ሊሆን ይችላል ሰው ውርደት ነው የሚለው ነገር አንተ ለጌታ ብለህ ክብር ነው ልትለው ይችላል አብድ ብንባል ለጌታ አይደለም እንዳበደ ሰው ያረጋቸው እኮ ፍቅሩ እኮ ነው በቃ አዩት ወደዱትና ሁሌም መለመነው አንዱ ልመና እሱ ነው መንፈስ ቅዱስን እንደገና ኢየሱስን ገለጥልኝ በየዘለ እንደገና ኢየሱስን ገለጥልኝ እንደገና በጣም ነው የምወደው ግን ደግሞ ሌላም ደግሞ የሚሆን ነገር ደግሞ ካለ እንድንሆን እላለሁ ገናና ገብቶኛል ይገባኝ ነገር አለኩ ገብቶኛል እሱ ነው እንደዚህ የሚያረጋግ እሱ ነው በየስቴጁ በየመንገዱ በተቀመጥኩበት ቦታ ሁሉ ነው ሰዎች ሳገኝ ስለ ኢየሱስ ነው ማወራው ሰዎች ኢየሱስ ብለው ምንም ነገር ካወሩ ይሰማሉ አርጉኛል እኮ ገብቶኛል የሆነ ነገር ግን አይደለም እንደዚህ ብቻ አይደለም ሌላም ደግሞ አለ አበዱኮ እብድ እኮ ሊትራሊ እኮ እብድ አሏቸው ጳውሎስን እኮ በህብረተሰባችን መካከል በሽታ ነው አሉት እኮ ሊትራሊ በሽታ ነው እንደዚህ ያልከው ጳውሎስ ስብከት ስለ ኢየሱስ ይነግራል ደግሞ እንደዚህ ያልከው የሆነ ሰው ሁሉ የሚሻማለት ነገር ጉድፍ ሲለ እንዴት ሲሉት ወደር ከሌለው ከጌታዬ ከኢየሱስ ክርስቶስ መገለጥ ጋር ይላል ኢየሱስ ገብቶኛል ብቻ አቋር ለሚለው ወደር የለው ኢየሱስ ይላል እና በጣም ነው የምወደው ኢየሱስን ግን ደግሞ እንደገና ጨምሮ ደግሞ እንዲገልጥልኝ ደግሞ ልመናይ ነው እርሱንና አይደል ክርስቶስንና የተንሳኤውን ኃይል እንዳውቃለ ጳውሎስ ያሉ እሱ አንደብዳቤ ከመጻፍት 12 ጽፏል ሮሜ ኤፌሶን ቆላሲያስ እና በጣም ግዙፍ ከዛ በፊት የተጻፉ ያሉ ዕውቀትም ያቀሰው በጣም ብዙ ሶስተኛ ሰማይ ማለት ምን ላቸው ኤክስፒሪየንሶች በሙሉ የነበረው ሰውዬ ወደ ጌታ ሌዱ ለታምተና ሲቀረው ቆሞ ምንድነው ጸሎት ሲሉት ክርስቶስን እንዳውቅ እና ተወዷል ሆይ በጣም ወዷለሁ ይሄ ስለሆነ መልሱ ሌላ ቢኖር ጥሩ ነበር ግን በጣም ወዷለሁ ግን ደግሞ እኔ ብቻ ሳልሆን ለብዙ ወጣት መጸልዩ ጸሎት በክርስቶስ ፍቅር ተነክተን ዝርክርክ መንገለ እንዲ የሚያይ ሰው ሲያቀብ ማለት እንዲ ምንም ሳሰብከው እንዲ የሚያይ ሰው ኢየሱስን ይወዳል እስኪል ፊት ላይ እስኪመጣ ማለት ስጋና ደማችን ላይ እስኪወጣ ድረስ መንፈስ ቅዱስ እንደዛ እንዲያረገን ሁሉ ይልመናይ ተስፋ አረጋለሁ ተመልሶ ነው ምን ሞተው ብዬ ተስፋ አረጋለሁ ይሄንን ምድራችን ላይ አይተን እናንቀላፋለን ወይ ጌታ ይመጣል ብዬ በጣም ተስፋ አረጋለሁ ኢየሱስን ወደዋለሁ በጣም ይሄንን እድል ካገኘው በተለያየ ቦታ በተለያየ አጋጣሚ በተለያየ አይነት የህይወት ውሳኔ ውስጥ ያላችሁ ሰዎች እንድትሰሙን ጌታችን ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት በመስቀል ላይ ለመሞት ነው የተወለደው ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደ ቀን በጣም ብዙዎቻችን እናስተውሷለን የነበረው ሁኔታ የሚወለድበት ቤት አልነበረም ስለዚህ በግርግም ነው የተወለደው ዓለማትን የፈጠረ ጌታ ሰማያትን ምድርን በቅዱስ ቃሉ ጠርቶ የዘረጋ ጌታ ሲወለድ ግን የሚወለድበት ቦታ አልነበረው ያንን ክብርትቶ እዛ በረት ውስጥ ኢየሱስ የተወለደው
استي سو هوني ليو بلو عدلم استي دغمو سو مهون مني مسلال بلو عدلم سلا سو لجوج حطيات لمموت يا يسوع كريستوس مولد يا املاك فصوم سو مهون يا مجرشا غبو بمسقل لاي سلميوداتشو سلا نزه حطياتنيوچ اداچون كفلو انرسو لزلالم كرسو غار ما نور سلازي مجرشا من اغراچو جيتا يسوس كريستوس تولدوان هاو مولدون هولغيزي حسيت يادرغن الناسبوالن كن دغمو سلاسو لجوچ حطيات بمسقل لاي ادباباي لاي ارقاون موتوال يسوس سلميودن يهنن وساني وسنوال عند لجون አባባት በመስቀል ላይ ያጣጣረ እየጮኸ እስኪሞት ድረስ ዝም ያለው እኔን አንተን አንቺን ወዶን ፈልጎን በክርስቶስ ኢየሱስ በኩል በማመን የዘላለም ህይወት እንድናገኝ ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ ብቻ አላበቃ ተቀበረ። ደግሞ ምንም የመጨረሻው አይደለም ሞትን ድል አድርጎ አባቱ አስነሳ። በቀኙ አስቀመጠው አከበረው ደግሞ በቅርብ ዳግም ይመለሳል። በመስቀል ሞቱ በሰራው ሥራ ያመኑትን ሁሉ ሰብስቦ ለዘላለም ከርሱ ጋር ሊያኖራቸው ጌታ ኢየሱስ ክርስቶስ በቅርብ ይመለሳል። ስለዚህ በሕይወት ያለንኛ መሬት ላይ የቆምንኛ እግዚአብሔር የሰጠን ትልቁ መንፈሳዊ ስጦታና በረከት ስለ ሰው ልጆች ኃጢአት ለመሞት የተወለደውን ኢየሱስን ነው። በርሱ እንመን የዘላለም ሕይወት ታገኛላችሁ። ወዳችኋለሁ ተባረኩ። እነን እድል ካገኘው እንኳን አደረሳችሁ ልል እፈልጋለሁ። መጀመሪያ ልል እፈልጋው እጅግ በጣም የምወዳት እግዚአብሔር የሕይወት ዘመን ደግሞ አጋር ስጦታ አድርጎ የሰጠኝ ውድ ባለቤቴ ወይዘሮ ፍሬህይወት አሰፋን እንዲሁም ደግሞ የመጀመሪያ ልጄን ሕያው ጥላሁንና ሁለተኛ ልጄን ክርስቲያን ጥላሁንን እንኳን ለጌታችን ለኢየሱስ ክርስቶስ የመወለዱ መታሰቢያ በዓል በሰላም አደረሳችሁ ለለወዳለሁ። ከዛ በተጨማሪ ቤተሰቦቼን እናቴን አባቴን እህት ወንድሜን እንዲሁም ደግሞ የክርስትና ምነት ተከታዮችን በሙሉ እንኳን አደረሳችሁ ለለወዳለሁ።